ወደ ደረጃ ለመውጣት ፈልጋ ከደረጃ ወደቀች። ስለዚህ ያለቀሰች ነበር አሁን አቆይች ያ አሳክ ይሻላል አይደል? አሁን ወደ ላይ እንሂድ እንሞክር እንደገና። ዛሬ ይህን ነው የለበስኩኝ እና ሰውነቴን ላሳያችሁ ነው። አሁን እንግዲህ 9 ኪሎ ነው የቀነስኩኝ ከዛሬ 2 ሳምንት ማለት በዚህ 2 ሳምንት። አሁን ትንሽ እዚ ወፍ አይመፍ ምንድን ነው ተጣላክ ከባተ ጋር ፓፓ ስለት ያ ፓፓ ጋር በር ኦፕን በር አለ በር ኦፕን ያ ተዘጋ ቅጣት ነው አይ ቅጣት ተዘጋ ነው ሐመዳ anyway እዚ ጋር ትንሽ ስካል ወፍራል ግን ሰውነቴ ትንሽ እየተመለሰ ነው ደስ ምን ደስ ነይ ቅጣት ነው ስትራፍ ሰተ ነይ ሰተ ያ መኪና ውስጥ ተመልሼ ልጆቹን እናቴ ጋር ከወሰድኩኝ በኋላ አዲስ ነገር ይሄ ትላንት ነው ከትላንት ወዲያ ነው አሳይቻችሁ ነበር አይደል? ይሄ አዳዲስ ስፖርት ነገሮች መጥቶ እና አንዳንዴ አዳዲስ ነገር እነሱም ካላቸው እንድንሞክር ይልካሉ እና ይሄ ሱካር የሌለው ኩኪስ እየሞከርኩኝ ነው። ሳሸቶ አርቲፊሻል ነገር ይላል ማለት ይሸተኛል ግን ሱካር የለውም። ሱካሩም አርቲፊሻል ነው ወይንም በማር ምናምን ነው የተሰራ። ግን anyway ይሄ የኔ ስናክ ነው አሁን። ሄሎ ምን እየሰራክ ነው? ፓንኬክስ አስለዚህ እነዚህ አንደነት ናቸው። ይሄ banana caramel flavor. Which one is this? Maple syrup, right? Maple syrup flavor now. Okay, andu mokrablo. Ehe andu pancake no. Na ke maple syrup ga. Ehe ye Canadian, ye Canada syrup no. Batam no mondo. Originalu yanne Canada ye gazaot. Kazi mol aftale ye sukar bicha no. Gin malat sukar bicha ye natural sugar mallet is a wusu yallo extra add ala ragum git sibala hulle I don't know betam metafat no enna mar ci wotten enna ramko lijochu yellu ngidi wok yaragin no zi safar Amsterdam no he kazi hala park alle በመሃሉ እዚህ ቆመን እዚህ ትንሽ ምግብ ገዛው። አዲስ ነገር ነው ከዚህ በፊት በልቼ አላውቅም ግን እስቲ አለው። ይኸው ምግቡ እዚህ ውስጥ ነው እና ጁስ እና ዳቦ ነው ግን ቪገን ምንም ስጋ ወይንም የእንስሳ ነገሮች የለበትም። እስቲ ቆምሰዋለሁ። ይሄ ጁሱ ነው እና ኬል፣ ስፒኒች፣ ጥቅል ጎመን ነው I think na apple hulu nagar allebet dabbo mangalet nish mokreo nabar na betam itafetal ehem vegan malet tuna no asa gin sauce wotu laila yallo vegan no ye inqulal wainim siga wainim minum kentsa ga yet yaze nagar yellow malate no e dabbo endezi no yederreqa selezi lene turu no na wustu ውስጡ ቱና ከትማቲም ጋር ጣፍጣ በጣም እና ጁሱንም በጣም ነው ወደድኩኝ። መጀመሪያ
እኔ እንደሱ አይነት ነገር ደስ አይለኝም አትክልት ብቻ ሲሆን ግን ደህና ነው ይሄ ቪገን ነገር በደንብ እየጎበዙበት ነው ሀይ መስሪያ ቤት ነን እንደምታዩ እና አንድ ነገር እየፈለግን ነው ይሄ ስቲከርስ እዚህ ላይ የምንለጥፎ ይሄ ለሚላክ ነው አንድ ሰው አንድ ነገር አዞ ኦንላይን ልልግን ለመንፊ ብለን ደብቀን አሁን ራሳችን የት እንደነው አናውቅም ቤት ደርሰናል የፈለግነውን ነገር እስካሁን አላገኘውም እና ማገኝም አይመስለኝም ዊ ስቲል ሃቭንት ፋውንድ ዘ ስቲከርስ እዚህም የለም እዚህ እያየ ኢትስ ናት ሂር ኢዘር ስለዚህ እንደገና አዘዝኩኝ ግን አክቹዋሊ ለዛሬ ነበር ያስፈለገኝ እና ዛሬ ራት ረምኮ ታይ ምግብ የታይላንድ ምግብ ፈልጋለሁ ብሎ አዘዋል ታይስ እኔ እንግዲህ ብዙ ነገር መብላት አልችልም ግን ለራሴ ከተበላልኝ ይሄን ነው ያዘዝኩት ሽሪምፕ ሽሪምፕ በማንኛ ምንድን ነው እኔ የአሳ ዘር ስም አላቀምንም ሽሪምፕ I hope he ይበላልኛል